ሄሎ ሃይ እንዴት ናችሁ? ዛሬ በድጋሚ በሌላ ስራ ወይም በሌላ ቪዲዮ ተገናኝተናል። ዛሬ የማቀርብላችሁ ሻረባ አሰራር ነው። በጣም ሲምፕል ቀላል ምስር ያለው ትወዱታላችሁ። ወደ አሰራሩ እንሄዳለን። ምን እንዳለኝ ገልጻለሁ። እሺ ያሉኝ ነገሮች ገልጻለሁ። እዚህ ጋር ድንች አለኝ፣ እዚህ ጋር ነጭ ሽንኩርት፣ እዚህ ጋር እርድ፣ እዚህ ጋር ደግሞ ቲማቲም፣ እዚህ ጋር የተቀቀለ ድፍን ምስር፣ እዚህ ጋር ደግሞ አደንጓሬ የተጠቀምኩት የቆርቆሮ ነው። እናንተ ግን ፍሬሽ ውሃ ውስጥ ዘፍዝፋችሁ መጠቀም ትችላላችሁ። የቆርቆሮ ነገር ስትጠቀሙ እባካችሁ በደንብ አድርጋችሁ ጠቡ ከማብሰላችሁ በፊት። ደግሞ ፓስታ፣ መኮረኒ የፈለጋችሁትን ፓስታ መጠቀም ትችላላችሁ። የፈለጋችሁትን መኮረኒ መጠቀም ትችላላችሁ። እዚህ ጋር ደግሞ ሽንኩርት አለኝ። ሽንኩርቴን ትልልቅ ነው የከተፍኩት። እዚህ ጋር የበግ ስጋ አለኝ። አጥንትም አለው ስጋም አለው። አሁን ወደ አሰራሩ እንሄዳለን። ትወዱታላችሁ። ምርጥ ቪዲዮ ነው። ወደ አሰራሩ እንሄዳለን። እሺ ሌላ የምነግራችሁ ነገር የተለያየ ነገር መጨመር ትችላላችሁ። ካሮት መጨመር ትችላላችሁ። ሩዝ መጨመር ትችላላችሁ። የፈለጋችሁትን ነገር መጨመር ትችላላችሁ። እኔ እሱን አልጨመርኩም። እናንተ ግን የፈለጋችሁትን መጨመር ትችላላችሁ። የተለያየ ቬጅቴብል ማድረግ ትችላላችሁ። አሁን ወደ አሰራሩ ደግሞ እንሄዳለን። እሺ ትልቅ ድስት ያስፈልጋቸዋል። እንደዚህ አይነት ነገር ስትሰሩ ከዛ ዘይት ጨምራላችሁ። ዘይቴ ኦሊቭ ኦይል ነው። እናንተ የፈለጋችሁን ዘይት መጠቀም ትችላላችሁ። ስጋዬን መጀመሪያ እንጠብሳለን። ከዛኔ ለ6 ደቂቃ እንጠብሳለን። ክዳን ያስፈልገናል። እሺ ስጋችን እየተጠበሰ እዚህ ደርሷል። ምን እንጨምራለን? ሽንኩርት እንጨምራለን። ነጭ ሽንኩርታችንን እንጨምራለን። እርዳችንን እንጨምራለን። ቲማቲም እንጨምራለን። ከዛ ምን እንጨምራለን? ድንቻችንን እንጨምራለን። ከዛ ይሄን እናደርጋለን። በደንብ አድርገን ለ6 ለ7 ደቂቃ እናበስላለን። አብረን እንጠብሳለን ከቲማቲሙ ጋር ከሽንኩርቱ ጋር ከስጋው ጋር። ከዛ ቀጣዩን አብረን እናያለን። ክዳን ያስፈልገናል። እሳታችሁን አሁን ከፍ አድርጉና ጥበሱ። ከዛ ቀጣዩን አብረን እናያለን። ይሄ ለ7 ደቂቃ ይጠበሳል ከእርዱ ጋር ከቲማቲሙ ጋር ከስጋው ጋር ከነጭ ሽንኩርቱ ጋር። ከዛ ቀጣዩን አብረን እናያለን። እሺ ይኸውላችሁ 5-6 ደቂቃ እየተጠበሰ እዚህ ደርሷል። ምን እንጨምራለን? ቀሪውን እንጨምራለን። ለነገርኳችሁ ምስሬ የበሰለ ነው። ድፍን ምስሬ አብስሉት። ለምን ቶሎ ስለማይበስል ይሄ ቢንሱ ኦልሬዲ የበሰለ ነው። ፓስታ፣ መኮረኒ የፈለጋችሁትን መጠቀም ትችላላችሁ። ምን እናደርጋለን? ይሄንን አብረን እንጠብሳለን። 5-6 ደቂቃ አብረን እንጠብሳለን ከቲማቲሙ ጋር ምስሩ ጋር በደንብ አድርገን እንጠብሳለን። እሳታችንን ማከለኛ አድርገን ደግሞ ድጋሚ እነዚህ እንጠብሳለን። ለምን ግማሹ የበሰለ ነው። ስለዚህ እንጠብስና ቀጣዩን አብረን እናያለን። ክዳን ያስፈልገናል። እሺ ያው ሁሉም ተጠብሶ ይኸውላችሁ ቲማቲሙም ሞቶ እዚህ ጋር ደርሷል። ምን እንጨምራለን? ጨው እንጨምራለን። ጨዋችንን እናዋህዳለን። ከዛ ውሃ እንጨምርና ለ20 ደቂቃ ጋዛችንን ማከለኛ አድርገን እሳታችንን እናበስላለን ማለት ነው። ክዳን ያስፈልገናል። ይሄንን በደንብ አድርገን ለ20 ደቂቃ እናበስላለን። ከዛ ቀጣዩን አብረን እናያለን ማለት ነው። ምርጥና አሪፍ ሱፕ ነው የሚመጣልን። በጣም ቆንጆ ትወዱታላችሁ። ከ20 ደቂቃ በኋላ ቀጣዩን አብረን እናያለን። እሳታችሁን ማከለኛ አድርጋችሁ ለ20 ደቂቃ አብስሉት። እሺ ይኸውላችሁ ዋው እንዴት እንደሚያምር በስሎ ምርጥ ሆነ። ምርጥ አሪፍ ሾርባ ሆኗል። ምን እንጨምራለን? እርጥብ የድንብላል ቅጠል እንጨምራለን። ጋዛችንን እናጠፋለን። በጠረጴዛ ዙሪያ እንገናኛለን። እሺ የዛሬ ቪዲዮ ሾርባዬ ይሄን ይመስል ነበር። በጣም አሪፍ ምርጥና ሲምፕል ቀላል ነው። ሰርታችሁ ተመገቡ። በሌላ ስራ እስከምንገናኝ ለዛሬ ነበር። ቪዲዮን ሼር አድርጉ፣ ላይክ አድርጉ፣ ሰብስክራይብ አድርጉ። ለደጋፊዎቼ ሳላመሰግናችሁ አላልፍም።
በሌላ ስራ እስከምንገናኝ ይሄ ነበረ። ስሩና ተመገቡ። ቻው